ኢትዮጵያ እናቴ ልጆቿ ወንድም እህቶቼ ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ ታሪካዊ ኢትዮጵያ ቤተሰቦች በዛሬው ቪዲዮ ስለ ሚስጢራዊው ኢትዮጵያዊው ተራራ ኤረር አዲስ ነገር ይዘንላችሁ መጥተናል። አብራችሁን ቆዩ። የኢትዮጵያ ሚስጢራዊው ተራራ ኤረር ከአዲስ አበባ በስተደቡብ በኩል እንደሚገኝ የሚነገረው እጅግ ሚስጢራዊው ኤረር ተራራ በጥቅሉ የኢትዮጵያ ማዕከላዊ ቦታ እንደሆነ ድርሳናት ይናገራሉ። በእርግጥ ከፍ ብሎም ኤረር ተራራ የአዳም ርስት ሀገር ማዕከላዊ ቦታም እንደሆነ ይነገርለታል። ኢትዮጵያ የአዳም ርስት ሀገር በምንለው ውስጥ የምትገኝ እንደመሆኗ በአዳም ርስት ሀገር አሉ ተብለው ከሚነሱ 7 ታላላቅ ስፍራዎች መካከል 3ቱ በኢትዮጵያ ይገኛሉ። እነዚህ ስፍራዎች የጥንታዊ የኢትዮጵያ ስልጣኔ መውጫ ለሆነው መንፈሳዊ ክፍል እንደ ማዕከል የሚያገለግሉ ነበሩ። ከነዚህ 3 ስፍራዎች መካከል የመጀመሪያው በሰሜኑ የሀገራችን ክፍል ሲገኝ፣ ሁለተኛው በምስራቁ የሀገራችን ክፍል ላይ የሚገኝ ሆኖ ሶስተኛው በመካከለኛው ኢትዮጵያ ላይ ይገኛል። እንግዲህ ኤረር ከነዚህ 3 ማዕከላዊ ስፍራዎች ውስጥ አንዱ እንደሆነ ድርሳናት ይጠቁማሉ። ከነዚህም በተጨማሪ የሁለቱ ማዕከላዊ ቦታ ነው። ስለ ኤረር ተራራ በርካታ ንግርቶች ይነገራሉ። ሆኖም ከነዚህ ንግርቶች መካከል ትልቁን ስፍራ የሚይዘው አዳም ከገነት ሲመለስ 6ቱን የክብር ዕቃዎች ከኤረር ማዕከላዊ ስፍራ አስቀምጦታል የሚለው ነው። ይህ በኤረር ተራራ ላይ የምናገኘው ማዕከላዊ ስፍራ በተራራው መካከል ላይ የጉልላት ቅርጽ ይዞ ይታያል። ከዚህም ስፍራ አሁንም በርካታ መንፈሳዊ ሰዎች ይገኛሉ። በእርግጥ በስፍራው ላይ ሃይማኖታዊ ወይም ቤተክርስቲያን ወይም ሌላ ነገር አይገኝም፣ ማለትም በስጋ አይን አይታይም። በዚህ ስፍራ እነዚህ በርካታ የሆኑ መንፈሳዊ ሰዎችን ያሰባሰባቸው የማዕከላዊ የሆነ ስፍራ ነው። በዚህ ስፍራ ላይ በግልጽ እንዲሁም በስውር ኢትዮጵያውያን እንዲሁም ኢትዮጵያውያን ያልሆኑ መንፈሳዊ ሰዎች ይገኛሉ። ንግርቱ እንደሚለው እውነት አዳም ይዟቸው የመጣው 6ቱ የክብር ዕቃዎች እዚህ ሆነ የሚገኙት? ይህንን ጥያቄ ይህ ትውልድ ሊጠይቀው የሚገባ ነው። ሚስጢራዊው ኤረር ተራራ ተራሮችን ለማወቅ የቅድስት ቤተክርስቲያናችን ህንጻ አሰራር ማወቅ ግድ ይላል። በዚህም መሰረት የህንጻ ቤተክርስቲያናችንን ተምሳሌታዊ አወቃቀር ይዘን ኤረር ተራሮች ላይ ስንሄድ ተራራው 2 ክፍሎችን ይዞ እናገኘዋለን። የመጀመሪያው ክፍል ከተራራው በላይ የሚገኘውና በአይን ሊታይ የሚችለው በስጋ ባህሪ የሚመሰለው ክፍል ነው። ሁለተኛው የተራራው ክፍል የውስጠኛው ስውር ከተማ ሲሆን ይኸውም በነፋስ ባህሪ የሚወከለው ነው። ወደዚህ ወደ ሁለተኛው ወይንም ወደ ውስጠኛው የተራራው ክፍል ለመግባትም ልክ እንደ ህንጻ ቤተክርስቲያናችን በአጠቃላይ 3 በሮችን ይዟል። የመጀመሪያው በር በምስራቁ አቅጣጫ የሚገኘውና ከተራራው በላይም የቅዱስ ቴዎድሮስ ቤተክርስቲያን የሚገኝበት በር ነው። ሁለተኛው በሰሜናዊ የተራራው አቅጣጫ የሚገኘውና ከበላዩ በደን የተሸፈነው እንዲሁም የባህታ ለማርያም ቤተክርስቲያን የሚገኝበት ሲሆን ሶስተኛውና የመጨረሻው በር በደቡባዊ አቅጣጫ በኮራ ማርያም ቤተክርስቲያን በኩል ይገኛል። ወደዚህ ስውር ከተማ በምስራቁ በር ከብሔረ ሕያውያን ብሎም በምድር የበቁ ታላላቅ አባቶቻችን የሚጠቀሙበት በር ሲሆን የሰሜናዊው በር ወንድ ነገስታት እስከ 13ኛው ክፍለ ዘመን ድረስ ሲጠቀሙበት ኖረዋል። ይህንን በር ለዘመናት ሲናፈቅ የኖረውና የኢትዮጵያን ትንሣኤ ያመጣል ተብሎ የሚጠበቀውና የገዥነት ክብሩን ይዞ የተወለደው ካህኑ ንጉስ ሳልሳዊ ቴዎድሮስ ዳግም ይጠቀምበታል ተብሎ ይጠበቃል። ሶስተኛው በርና በደቡባዊ አቅጣጫ በኩል የሚገኘውን በር ሴት ነገስታት ሲጠቀሙበት እንደኖሩ ይነገራል። ይህንን አቀማመጥ ወደ ህንጻ ቤተክርስቲያናችንን ስናመጣውም በምስራቁ በር ካህናት፣ በሰሜኑ በር ወንድ ምዕመናን እንዲሁም በደቡቡ በር ሴትና እናት ምዕመናን እንደሚጠቀሙበት ያሳያል። በዚህ ተአምረኛ ኤረር ተራራ ውስጥ ከ300 በላይ የሚሆኑ ዋሻዎች እንዳሉ ከመላው ዓለም የመጡ ቅዱሳን መነኮሳት እግዚአብሔርን እያመሰገኑ እንደሚኖሩበት ይታመናል።
በዓለም ካሉት 7ቱ ሚስጢራዊ ቦታዎች 3ቱ ኢትዮጵያ ውስጥ እንደሚገኙ ከ3ቱም አንዱ ኤረር ተራራ እንደሆነ አየን። በሰሜንና በምስራቁ የኢትዮጵያ ክፍል የሚገኙት የፈጣሪ ሚስጢራዊ ከተሞች እነማን ይሆኑ? ውድ የታሪክ የኢትዮጵያ ቤተሰቦች ለዛሬ አበቃው። እንድተማራችሁበት ቁም ነገር እንደጨበጣችሁ አምናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩኝ። ሰላም፣ ፍቅር፣ ጤና ለሀገረ ኢትዮጵያ። ውድ ኢትዮጵያውያን ለታሪካዊ ኢትዮጵያ የዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ። እንዲሁም አዳዲስ የምንለቃቸው ቪዲዮዎች እንዲደርሱ የደውል ምልክቷን በመጫን ኦል የሚለውን ይንኩት።